እንደ ዜናዎቹ ዘገባ ከሆነ በህገወጥ መንገድ ወደ ሳውዲ ከገቡት መካከል 72 በመቶ የመናውያን 26 በመቶ ደግሞ ኢትዮጵያውያን ናቸው። 6 ኢትዮጵያውያን ለአሶሺየትድ ፕሬስ እንደተናገሩት የሳውዲ ፖሊሶች ንብረቶቻቸውን ቀምተው ተከፋፍለውታል። ከፖሊስ ለማምለጥ የሞከሩ በጥይት ተመተው ሲቆስሉ መመልከታቸውንም ተመላሾቹ ተናግረዋል። ወደ 400 ሺህ ገደማ ኢትዮጵያውያን ሳውዲ አረቢያ ይኖራሉ ተብሎ ይገመታል። ዓለም አቀፉ የስደተኞች መርጃ ድርጅት ከታህሳስ አጋማሽ ጀምሮ 96 ሺህ ኢትዮጵያውያን በፍላጎታቸው አሊያም በግዳጅ ተመልሰዋል ብሏል። የዜና መጽሔት አምስት ርዕሰ ጉዳዮችን ያካተተው የምሽቱ የዜና መጽሔት የቁልቢ ገብርኤል በዓልና አደጋን የሚያስቀኘውን ዘገባ ያስቀድማል። አድማጮች ካለም ዜናው እንደተከታተላችሁት አመታዊውን የቅዱስ ገብርኤል በዓል ለማክበር የሚጓዙ ምዕመናንን አሳፍሮ ከአዲስ አበባ ወደ ቁልቢ ይጓዝ የነበረ አንድ አውቶቡስ ትናንት አስበ ተፈሪ አጠገብ አርባ ረከቴ ከተማ ሲደርስ በአካባቢው ነዋሪዎች መደብደቡን የተባበሩት መንግስታት ድርጅት አስታውቋል። ዓለም አቀፉ ድርጅት ለሰራተኞቹ በሚያሰራጨው የደህንነት ማስጠንቀቂያ ዘገባ እንዳለው አደጋው የደረሰበት አውቶቡስ የሰላም ባስ ኩባንያ ነው። በዘገባው መሰረት አውቶቡሱን ያስቆሙ ሰዎች መንገደኞቹን ከአውቶቡስ አስወርደው የአውቶቡሱን መስታወቶች በድንጋይ ሰባብረውታል። ቀሪውን የአውቶቡሱን አካል በእሳት ለማጋየት ሲዘጋጁ ግን በአካባቢው ወታደሮች በመድረሳቸው አደጋውን የጣሉት ሰዎች ተበታትነዋል። ቁልቢ ደርሶ ዛሬ ወደ አዲስ አበባ የተመለሰው ባልደረባችን ዮሐንስ ገብረ እግዚአብሔር እንደሚለው ደግሞ አዲስ አበባን ከሐረርና ድሬዳዋ ጋር የሚያገናኘው መንገድ ዛሬም ውጥረትና ስጋት እንዳየለበት ነው። ነጋሽ መሐመድ ዮሐንስን ዛሬ ከቀትር በኋላ በስልክ አነጋግሮት ነበር። ዮሐንስ የት ነህ አሁን? አሁን ከቀጥታ የምገኘው ከአሰበ ተፈሪ አንድ 30 ኪሎ ሜትር አለፍ ብዬ ወደ አዲስ አበባ እየመጣ ነው ያለው። አሰቦት ቦርደዴ ሜሶ አለፍ ያታለሁ። አሰቦትን አለፍ ትንሽ ኪሎ ሜትሮች አለፍ ያታለሁ። ወደ ኮራ የሚባል አካባቢ ነህ ማለት ነው? አዎ መሰለኝ። በኤግዛክት ላይ አላውቀውም። በባለች መንገድ ላይ ነው ዛር ቆሜ እያናገርኩ ያለሁት የሆነ ካካ ነው። በባቡር መስመር እንደዛ ያለ ነው የሚሄደው። ከታች ወደ ላይ ስትመጣ ሜሶ፣ አሰቦት፣ ኮራ፣ ቦርደዴ ያለ አዋሽ ትደርሳለ። ባቡሩ የድሮ ባቡር ነው እንግዲህ፣ አዲሱን አላውቀውም። የድሮ ባቡር አው ሜሶ ላይ ተሻግሬዋለሁ። እሺ። ውጥረት አለ ይባላል፣ መንገዱ አሳሳቢ ነው የሚል ነገርም እንሰማለን። እና እስቲ ምንድነው የታዘብከው? ትናንት ነው ወደ ቁልቢ ሄድከው ዛሬ እየተመለስክ ነው እና ምን አየህ ስትሄድ ስትመለስስ? በበዓሉ በርካታ የታጠቁ ኃይሎች ነበሩ። የክልሉ የልዩ ኃይል የኦሮሚያ ማለት ነው፣ እንዲሁም መደበኛ ፖሊስ፣ የፌዴራል ፖሊስ፣ የመከላከያ ሰራዊት፣ መትረየስ የጫኑ ፓትሮሎች፣ እንዲሁም ደግሞ ብረት ለበስ መኪና፣ ታንክ የሚመስል ብረት ለበሰውን ይዞ በጎማ የሚንቀሳቀስ መኪና፣ ብረት ለበስ ተሽከርካሪ አርሞርድ ቬሂክል የሚባል ው ብረት ለበስ ሆኖ ከላይ መትረየስ ያለው ማለት ነው። እና ለበዓሉ በርካታ ህዝብ ይገኛል ተብሎ ነበር። እንደ በታህሳስ ወር በተለይ በጣም ብዙ ህዝብ ነበረ የሚገባው ያለው የጸጥታ ስጋት በመፍራት በየአመቱ የሚመጣውን ያህል እንዳልመጣ ነው የተረዳሁት። በየመንገዱ የመከላከያ ሰራዊትና የፌዴራል ፖሊስ አባላት በየቦታው እንዲሁም ደግሞ በመኪና በፓትሮል አካባቢውን ይጠብቁታል። እንዲያም ሆኖ ግን በየመንገዱ 12-13 ዓመት የሚሆናቸው ህጻናት ሳይቀሩ በቃ መንገዱን ይዘጉና ድንጋይ ይዘው አቁም፣ እኔም ራሴ ያስቆሙኝ ሁኔታ አጋጥሞኛል። ያው ለከፋ ነገር የሚሰጥ ነገር የለም ስንላቸው ተበትነው ሄዱ። እንግዲህ በየአካባቢው እንደዚህ አይነት ነገሮች ያጋጥመሃል። ወጣቶች ደግሞ ይሄ የቁልቢ መንገደኛ የሚመለሰው ሲያዩ እጅ በማጣመር የተቃውሞ ምልክት የሚያሳዩበት ሁኔታ አለ። ውጥረት የነገሰበት አይነት እና ስጋት ያለበት ሁኔታ ነው ያለው። ድሬዳዋ ያሉ ሰዎችም አጋጣሚ የደወሉ ሁኔታ አለ። ውጠራም እያለ ቶሎ ዛሬ መውጣት እንደሚፈልጉ ነው የተረዳሁት። ቀጥሎ ቅዳሜና እሑድም ስለሆነ በተለይ በርካታ ሰዎች እዛው አሳልፈው የሚሸማመጡ የሚመጡበት ሁኔታ ነበረ። አሁን ግን ቶሎ ለመውጣት ፍላጎት እንዳላቸው ነው የተረዳሁት። ነጋሽ፣
ውጥራ ያልከው ለምሳሌ ለአድማጭ እንዲገባ ጦር ሰራዊትና ፖሊስ በየመንገዱ አለ ማለት ነው ወይስ እዛው ቁልቢ አካባቢ ነው? ትክክል። አሁን አጋጣሚ የመከላከያ ሰራዊት ነው ተገቢ ነው ማለት የመኪና ድምፅ ከተሰማ በፓትሮል ያለፉት እና በፓትሮል አሉ ይንቀሳቀሳሉ። በየቦታው ደግሞ የፌደራል ፖሊስና የመከላከያ ሰራዊት አባላት ሆነው ጥበቃ ስራ እያካሄዱ ነው። ምን ይላል እንዳው ምእመኑ ሾፌሩ? በዚህ በዓል ጊዜ ደግሞ እንደማስታውሰው በየከተሞቹ ጥቃቅን ነገር የሚሸጡ ብዙ ሰዎች ነበሩ ለሚሄደውና ለሚመለሰው። እንዳው ያነጋገርከው ካለ ምንድን ነው ስሜታቸው? ምን ይላል? በአጠቃላይ ስጋት ነው ያለው። በመንግስት ላይ ምንም እምነት የለውም ሰው። አሁን ምን እየተፈጠረብን ነው? ምን እየሆነ ነው? ወዴት ነው እያመራች ያለችው ይህች ሀገር? ምን በከባድ ስጋት ላይ ነው ያለው። እንደውም በርከት ያሉ ሹፌሮች አናግሬ ነበር። ስራ ማቆም አድማ ሁላ ልናደርግ እያሰብን ነው ያሉ። የጸጥታ ኃይሉ ተገቢ ጥበቃ አድርጎ ዋስትና ይሆንናል የሚል ምንም አይነት አስተማማኝ ነገር የለንም የሚል ስጋት እንዳላቸውና ስራ ለማቆምም የምንገደድበት ሁኔታ ይፈጠራል የሚል ከባድ ስጋት ነው ያለው። በዚህ አጋጣሚም በመቀለ ዩኒቨርሲቲ ተገደለ የተባለ የዩኒቨርሲቲ ተማሪ ትላንትና ቀብር እንደነበረ ነው የሰማሁት ድሬዳዋ። እና ወጣቶች ለየት ያለ የተቃዋሚ ፓርቲ እዚህ አገር ውስጥ የማይንቀሳቀሱ ቲሸርት ለብሰው ሁላ ተቃውሟቸውን እንደገለጹ፣ ግን ምንም አይነት ረብሻ እንዳልነበረ በሰላም እንደተጠናቀቀ ነው የሰማሁት። ይህ ቲሸርት የማን እንደሆነ አይታወቅም ነው ያልከኝ? እንደነገሩኝ የኦነግ ይመስላል ነው። ሙሉ በሙሉ አርማውን ያጠቃለለ ባይሆንም ግን ለምሳሌ ትነቱ የኦነግ ይመስላል ነው ያሉ። አላየኸውም አንተ? እኔ አላየሁትም፣ አልደረስኩም ነበረ። በጣም አመሰግናለሁ ዮሐንስ ገብረ እግዚአብሔር፣ እንደተለመደው ለሰጠህን አስተያየት እንግዲህ በሰላም እንድትገባ እንመኛለን። አድማጮች፣ በነገራችን ላይ ጉዳት የደረሰባቸው የተባሉት አውቶቡሶች ቁጥር 4 መሆኑ ተገልጿል። ወደ ፍርድ ቤት ውሎ እንለፍ። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና አቃቤ ሕግ አዲስ ያቀረበባቸውን የሲዲ ማስረጃ ተቃወሙ። ጠበቃቸው አቶ ወንድሙ ኢብሳ ለዶችቨለ እንደገለጹት ከተቃውሞ መነሻ ዋናው የማስረጃው አቀራረብ ስርዓቱን የተከተለ ባለመሆኑ ነው። በተያያዘ የፍርድ ቤት ውሎ የዚሁ ፓርቲ አመራር የሆኑት የእነ አቶ በቀለ ገርባም ጉዳይ ዛሬ የታየ ሲሆን ለምስክርነት የጠሯቸው የኦሮሚያ ክልል ባለስልጣናት ተለዋጭ ቀጠሮ ፍርድ ቤቱ እንዲሰጣቸው መጠየቃቸው ተሰምቷል። አቶ ወንድሙ እንዲያብራሩልኝ ስቱዲዮ ከመግባት ያስቀድሜ በስልክ ጠይቄያቸዋለሁ። በቅድሚያ አመሰግናለሁ ለጊዜዎት ጠበቃ ወንድሙ ይብሳ። እስር ላይ እኔም አመሰግናለሁ ለሰጠሽኝ እድል። እስር ላይ የሚገኙት የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና አቃቤ ሕግ አዲስ ያቀረበባቸውን የሲዲ ማስረጃ መቃወማቸው ተሰምቷል። ትክክል ይሆን ይሄ? ትክክል ነው። ለምን ይሆን የተቃወሙት? ዋና ምክንያት አንደኛ አቃቤ ሕጉ በሁለቱ የጠየቀው በተለመደው አሰራር የምለው እንዲህ አይነት የአቃቤ ሕግ ምስክር ተንጠባጥቦ አንድ ጊዜ ሲዲ፣ አንድ ጊዜ ሰው፣ አንድ ጊዜ ሌላ አይቀርብም። ይሄ የተለመደ አይደለም ነው። ሁለተኛ ደግሞ በሁለቱ የነበረው አቃቤ ሕግ ለችሎት ያቀረበው ነገር ቢኖር ሁለት የሰው ምስክሮችን አንፈልጋቸውም፣ በተሰማው ማስረጃ መሰረት አንደኛ ተከሳሽ ይከላከሉ አለ እንጂ እዚህ በማስረጃ ላይ እንደጠቀሰው የሰነድ የገላጭ ማስረጃ ኤግዚቢት ማስረጃ አላለም። ባጭሩ እንደዚህ አይነቱ የአቃቤ ሕግ የምስክር አቀራረብ በለሆሳስ አይሆንም ወይም ደግሞ በተቆራረጠ አይሆንም።